የፍቅር ካርታ ማለት ምንድነው? ሚስት ስለ ባሏ ያላት የህይወት አጠቃላይ መረጃ ባለም ስለ ህይወቱ ያለው አጠቃላይ የህይወት መረጃ ምን ያህል ነው ነው? ይሄንን ካሁኑ በተለይ ሙሽሮች ጮኛሞች ባሁኑ መጠያየቅ አለባቸው። እንዴት መስራት ይችላሉ? ከሰርጋቸው በፊት ከጋብቻቸው በፊት ይሄን መስራት ይችላሉ? ለምምዳቸው መስራት ይችላሉ? ምንድነው የሚያረጉት? አንድ 20 ጥያቄዎችን ያዘጋጃሉ። ስለምትወደው ምግብ፣ ስለ ልጅነቷ፣ ስለ አስተዳደጓ፣ ስለ ቤተሰቦቿ፣ ስለ ግቧ፣ ስለ አላማዋ፣ አጠቃላይ ስለ ጓደኞቿ የመሳሰሉ ጥያቄዎችን አሟት የሚያውቁ ከሆነ የአካል ህመም ምን እንደ አሟት እንደነበረ በህይወቷ እጅግ የሚያስጨንቃትና በጣም ውጥረት ውስጥ የሚከታት ነገር ምን እንደሆነ የምትወደው የልብስ አይነት፣ የምትወደው የቀለም አይነት፣ የምትወደው የምግብ አይነት፣ የምትወደው ከሰው ባህሪ፣ የምትጠላው ከሰው ባህሪ፣ በህይወቷ ውስጥ ማሳካት የምትፈልገው አላማ፣ በህይወቷ ውስጥ ማሳካት የምትፈልገው ግብ፣ የቅርብ ጊዜ የተፈጠረባት ችግር ካለ አሁን ይሄንን እንደ ምሳሌ ነው የጠቀስኩት። ማንኛውም በህይወቷ ዙሪያ ወይም እሱም በህይወቱ ዙሪያ ምን ያደርጋል? ያዘጋጃል ጥያቄ። ከጠየቁ በኋላ 3 3 3 3 3 ካገኘች 3 እየሰጠ እየሰጠ ከሁለቱ መሐከል በደንብ በዝርዝር መረጃውን የተሻለ ያወቀ ሽልማት አዘጋጅቶ መሸለም ማለት ነው። ይሄ ሁለቱ የሚጫወቱት ጨዋታ ነው። ከተጋቡም በኋላ ይሄን ማድረግ አለባቸው። ይሄ የሚቆይ ነው። ምክንያቱም የሚስት ፍላጎት ለምሳሌ አሁን የሚያዝናናት ሙዚቃ ከሆነ በዚህ ሰዓት የሚያስደስታት ሙዚቃ ከሆነ የዛሬ 5 ዓመት 6 ዓመት ደግሞ በቃ አይ ሙዚቃ ያዝናናኝም ልትል ትችላለች። ኪዮት እየተለዋወጠ ስለሚመጣ ይሄ ፍቅር ካርታ የግንኙነት ካርታ ሁልጊዜ መታደስ አለበት። ስለዚህ ከገቡ በኋላ ሁልጊዜ ስለሚስቱ ማወቅ ያለበት ነገር አለ፣ ስለ ባሏ ማወቅ ያለባቸው ነገር አለ። ስለዚህ ይሄን ነገር አስቀድሞ በመጫወት ምን ያህል ሚስት ምን ያህል ባል ከሰርጋቸው በፊት እርስ በርሳቸው እንደሚተዋወቁ እርስ በርሳቸው አንዳቸውን እንዴት እንደተረዱ በደንብ ማየት ይችላሉ። በነገራችን ላይ ይሄ እጅግ ይጠቅማቸዋል። ሚስት ወይም ሴት ጮኛ ስለ ባሏ ሰፊ የሆነ ልቧ ውስጥ መረጃ ካላት፣ አእምሯ ውስጥ ሰፊ የሆነ መረጃ ካላት በደንብ ታውቀዋለች። በቃ እና በሁለቱ መካከል ያለውን ቅርርብ ጥሩ ይሆናል። በሁለቱ መካከል የሚፈጠረው ግጭትም በጣም ይቀንሳል። ምክንያቱም ካወቀችውና ከተረዳችው በሱ መንገድ ለመሄድ ነው የምጥረው። እሱም ካወቃትና ከተረዳት በሱ መንገድ ለመሄድ በእሷ መንገድ ለመሄድ ይጥራል። ይሄ በጣም እጅግ የሚጠቅማቸው ነው። ሁል ጊዜ ባልና ሚስቱ ከሰርጋቸው በፊትም ከገቡ በኋላም ከተጋቡ በኋላም በየጊዜው የሚያድሱት የጨዋታ አይነት ነው። ባልና ሚስቱ ወይም እጮኛሞቹ ከሰርጉ ባሻገር ጋብቻ ወይ ትዳር ዝም ብሎ አልጋ ባልጋ እንዳልሆነ ማወቅ አለባቸው። ግጭት አለበት፣ ችግር አለበት፣ ፈተና አለበት፣ ኃላፊነት አለበት እንጂ ጋብቻ ሁል ጊዜ የፌስታና የደስታ ጉዞ አይደለም። ስለዚህ ይሄንን አውቀው ጠብቀው ነው መግባት ያለባቸው። ስለዚህ የሚጠብቁበትን መንገድ ኤክስፔክቴሽናቸውን ከዚህ ጋር አስተካክለው ተዘጋጅተው መግባት እንዳለባቸው ሀሳብ መስጠት እፈልጋለሁ።